ተመልካቾቻችን አሁንም የባል ፕሮግራማችን እንደቀጠለ ነው ሞቅ ደመቅ ብሏል አሁንም ቆይታችሁን ከኛ ጋር አድርጉ አሁን ደግሞ በጣም ከምትወዳቸው አርቲስቶች ጋር ነው ቆይታ የማደርገው ለምን እነሱ ይነግራችኋል አብራችሁን ቆዩ ማቲ ማኬንዲ እንኳን አደረሳችሁ እንኳን ደህና አደረሳችሁ እንኳን ደህና ቆያችሁ 2013 ደመቅ ብላችሁ አምሮባችሁ ውበታችሁ እንደተጠበቀ ነው አምሮባችኋል ሶስታችሁ ግን በጣም አምሮብሻል እናመሰግናለን ዳቦላ ሲዛችሁ ለደረቁ ከምንጫወት ደህና ናችሁ ታፍጣል በጣም መቲና ማኪማ የሚያወልቁትም አይመስለኝም ልብሳቸው አመቱ ሙሉ በጣም ወደውታልና ሁሌ እንዳማረባቸው ነው ዛሬም እንግዲህ ፍክት ብላችኋል እንኳን ደህና ናችሁ በጣም ደስ ብሎናል የአመት በዓል ከእናንተ ጋር ደግሞ ዛሬ ስለምናሳልፍ በጣም ቁም ነገር ነው የምታጫውቱን ቀላል ነገር አይደለም ይዘው የመጡት ከናንተ ነው መንሳማው ጠያቂ አልሆንም ዛሬ ለሳማ ቁጭ ብዬ ከተመካቶች ጋር አብሬ እሺ ልነው ባህር ዳር ሄዶ ይሰሩትን ስራ በጋራ የምንመለከት ነው የሚሆነው ባህር ዳር ለምን ሄዳችሁ የወንዜ ልጅ እስቲ ስለሱም ታጫውቱን አላችሁ በጣም በአባይ ላይ እንቅስቃሴ ወጥራችሁ እንቅስቃሴ እያደረጋችሁ እንደሆነ ይታወቃል በሁሉም ጣቢያ ተላልፏል እንግዲህ እስኪ ያጫውቱ ተራ በተራ ከማይን ጀመር ታውቱና ከናንተ ነው እንጂ ማኪ ጀመር እሺ ማኪ መጀመሪያ የወንዜ ልጅ ከሚለው ሐሳብ ስንጀምር የወንዜ ልጅ አባይ ላይ ዶክመንተሪ ሁሉ ቲቪ ቻናል ላይ የታየ ነበር ነው ያን ጉዞ ስናደርግ ያኔ አባይ ጉዳይ በዚህ ልክ አልነበረም ገና ድሮ ነበር ስንት ጊዜ ሆኖ አርፍን ልጀምር አ 6 ወር 7 ወር ሆኖ ስራው አው ግን አይዲያ ሲጠነሰስ 9 ወር ሁላ በፊት ነበርና ኦኬ አባይ ኢሹ አልነበረም በዛ ጊዜ ያንኛ ተሰባስበን አባይ ላይ የሆነ ነገር መስራት አለብን እስከዛሬ ስራ አልተሰራም ብለን ነበር የተነሳ ነው አጋጣሚ ሆኖ አባይን ሳይሆንኛ ሞር ኢትዮጵያ ላይ ትልቁ ነገር ያለን ነገር ሀብት አባይ ነው በሚል ነበርና ዞሮ ዞሮ ብዙ የኢትዮጵያ ሀገራችን ክፍሎች ያያየን ነው ሄድነው እዛ ግድቡ ጋር ከመድረሳችን በፊት ብዙ ችግር ያለበትን ጥሩ ጥሩ የሆኑ የሀገራችን ክፍሎች ዞሮ ዞሮ እኛም ድልድይ ነን ብለን ስለምናምን ያየነው ለህብረተሰቡ ለማሳየት እና የወንዜ ልጅ የተባለበት ምክንያት ሁላችንም ምንጠቀመው ወንዝ አለና ያ የወንዜ ልጅ የሚለው የሚገርምሽ ግብጽንም የወንዛችን ልጅ ነውና ፖዘጥሩ ትርጉም ነው ያለው የጋራ የሚያደርገንን ሐሳብ ይዘን ነው የወንዜ ልጅ ያልነው እና ያን ጉዞ ስናደርግ ባህር ዳር ላይ ሰለሞን ቦጋለ ነበር ይዞን ሄደው እዛ አምባሳደር ነው እዛ ይዞን ሄደ በጣም ውስጥሽ እንዳይወጡ ያደርጋል አንዳንዴ ለካ የሰውን ችግር ለማወቅ ቦታው ላይ ስትገኝ ነው በደም ፊልም ማድረግ የሚቻለው ከሩቅ መጥቶ ሰው ሲነግርሽ አይደለም አጠገባቸው ነሽ ልጆቹ ሲስቁ ሲጫወቱ ስታይና የነሱን ችግር ስታቂ ነው ከውስጥሽ የማይጠፋውና ያና አጋጣሚ አግኝተን ሄደን ስናያቸው በጣም ብዙ አቴንሽን ወይ እይታ ይፈልጋሉ ሽና ራክልኝ ፎቶሽን አሄ ኩራቴናሽና ለነስም መልካይ አገራይቶ መስከ የውበታክሌለነ አገራይቶ መስከ ውበታክሌለነ ኢትዮጵያ ዛሬ 3 አመት ያራት አመት የውላይ ተባጭ ያድርገው እዚህ ቤት ውስጥ አንተ ልጅ ጀምሩና
የሁለት እንደተባለው ከሌሎቹ ብዙ የሰው አቅም ያዘው ድርጅት ይሄ ነው። ግን አንደኛው ወቀና ማላገኝ ሁለተኛው ማለት ከያዘው ባነሰ አቅም ነው እየተንከሳከሰ ያለው። እና ይሄንን ድርጅት እዚህ አብራችሁ ለመጣችሁት እኔ ጓደኞች አብረን ተጓዦች አብረን በዚሁ ማሰጃችሁና ቃል ማስገባችሁ ነገር ምንድነው የዚህ ቤት ቤተሰብ እንድትሆኑ እውነት ለምንላችሁ በጣም ማለት ተጠግታችኋቸው ብታያችሁ እጅግ በጣም የሚያሳዝን ነው። እኔ እንኳን ልረዳችሁ አልቻልኩ። ምናልባት ሁለት ሶስት ጊዜ መጥቼ የሆነች ነገር ተደርጎ ሊሆን ይችላል። ግን አሁን ባለን እንደ መሰባሰብ አቅም ነውና ሁላችንም በተለይ እዚህ ውስጥ ላሉ ህፃናት ለነገ ተስፋ የሚሆኑ ልጆች በደንብ ተስፈኞች ማድረግ የምንችለው እኛ ነን። እኛ መንገዱን መስጠትና ማሳየት እንችላለን ብዬ አስባለሁ። ግሬስኪ መልሰኛ እስካይሽን ያለ ከአንቺ ውሎ ይደር ጭሩ ፈጣሪ ዓለም ጭሩ ፈጣሪ ዓለም Ethiopia Ethiopia ቃል ገባንላችሁ መጣለን ብለናችሁ ልጆቹን ቃል በገባንላችሁ ልክ አሁን እኛም ስራችን ያገባደድን ስለመጣን በአለም ለምን አብረናችሁ ሄደና እናሳልፍም በዛውም ለነሱም እይታ ለምን አንፈጥርም ሰው እንዲያቃቸው አናደርግም ብለን እዛ ተገኘን ልጆቹ ጋር ለማክበር ማለት ነው ባህር ዳር በጣም ነው ደስ የሚለው። በነገራችን ላይ ይሄ የጳጉሜው 5ቱ ቀን ታውጆ ነበር አይደል? የመጀመሪያው ቀን የሁለተኛው ቀን እየተባለ አንደኛው ቀን የአብሮነት ቀን ነበር። ስለዚህ እናንተም ይሄንን የአብሮነት ቀን የሚለውን ነገር አስባችሁ እዛ ድረስ ሄዳችሁ ከነዚህ ልጆች ጋር ማሳለፋችሁ ቀላል ነገር አይደለም። ደስ ይላል። ምን ገጠማችሁ እንዲ? እንኳን ለ2013 የዘመን መለወጫ በዓል የቅዱስ ዮሐንስ በዓል በሰላም አደረሳችሁ ላለው ለ ተመልካቾቻችን እንደ ወንዜ ልጅ ግሩፕ ደግሞ የወንዜ ልጅ መጀመሪያው ለወንዛችን በሙሉ ለወንዛችን ልጆች በሙሉ ለሀገራችን ልጆች በሙሉ መልካም አዲስ አመት እንዲሆንላቸው ምኞቴን ገልጬ ነው መጀመርም ፈልገው። መጀመሪያ ልክ አሁን እነዚህ ልጆቹ ጉዳይ ላይ ከመምጣታችን በፊት ይሄ የወንዜ ልጅ የሚባለው ስብስብ እንዴት እንደመጣ ትንሽ ለመናገር ፈልጋለሁና የመጀመሪያው ጠንሳሿ አርቲስት ማክዳፎርቅ ናት። ጣሉ የተባሉ ባለሙያዎችን የፊልም የኪነ ጥበብ ባለሙያዎችን ያሳተፈቲም በዛ ላይ አመራረጧ በጣም ጎበዝ ናት። እውነቴን ነው ልሽ ዳይሬክተር ስትመርጥ ተዋናይ ስትመርጥ ለእያንዳንዱ ነገር የሚጠቅመውን ሰው ስትመርጥ በጣም በሚገርም ሁኔታ ነበር የመረጠችውና ቲሙን የሰበሰበችው። ጉዞ ጀመረን ከዛ በዚህ በደብረ ብርሃን አርገን ወጣን። ተከፋፈልን ደብረ ብርሃን ላይ ለሁለት እንደዛ ያደረግን መተን ነው ባህር ዳር ላይ ስንደርስ። አሁን ብዙ መንገድ ስለሄድን ባህር ዳር ላይ ስንደርስ ነው እነዚህ ልጆች ያገኘነው። ዛሬ አሁን ለበዓል ለእናንተ ይዘነው የመጣነው ፕሮግራም ላይ ወይም ለተመልካቾቻችን ስለናስተዋውቃቸው የፈለግነው ወይም አብረናቸው ያከበርናቸው ልጆች ያገኘናቸው ባህር ዳር ስንደርስ ነው ማለት ነው። እና ቅድማኪ እንዳለችው ሰለሞን ቦጋለ የዛ የአዛውንቶችም ህፃናቶችም ናቸው ያሉት። በዚህ አጋጣሚ እስቲ ትንሽ ስለነሱ ተመልክታችሁ ብትመለሱ ደስ ይለኛልና አሳይተናችሁ እንቀጥላለን ጨዋታችንን። እሺ
እንዴት አረፈዳችሁ? ማብራችን የቦርድ ሰብሳቢ አቶ ማሞና አርቲስት ሰለሞን አርቲስት ማክዳ አንድነት እነሱም አሉ እዚህ ስጦታውን እንትን ያደርጉልንና ዛሬ ተደረገልን ድጋፍ የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ግብረ ኃይሉ ማለት ነው እነሱና እነዚህ ደግሞ አርቲስቶች ዛሬ እዚህ ተገኙት ካሁን በፊት የመጣን የጎበኝን አቅማችን የፈቀደውን እናገዛለን ብለው ቃል ገብተው ነበር ዛሬ አንድ ስራ ሊሰሩ እዚህ መጥተዋል ያንን እየሰሩ ነው ያሉት እንኳን አደረሳችሁ አሜን እንኳን አብሮ አደረሰን እንግዲህ የዛሬ ስንት ጊዜ እንመጣለን ባልነው መሰረት ይሄው ዛሬ እናንተ ጋር መተን ለማየት ስለበቃን አሁንም እግዚአብሔር አምላክ በጣም ይመስገን አሜን እንግዲህ ትልቁ ነገር አሁን ያለው ብዙ አስቸጋሪ ነገር ይሄ እንደው ወረርሽኝ ከባድ በሽታ የሆነ ኮሮና የሚባል ነገር አለ እሱን ነገር በእውነት ነው ማለት በጣም በጣም ጥንቃቄ የሚያሻው ነገር ነው የተሰጡን መመሪያዎች በደንብ በመጠቀም በአግባቡ ይሄን ክፉ ጊዜ እንወጣው በእውነት እና እንደው አባቶችም ሲተረቱ ምን ይላሉ የሚያልፍ ጎርፍ አይወሰደህ ይላሉ እግዚአብሔር በረዳን መጠን እኛም ያቻልነው ነገር እንግዲህ በቻልነው ጊዜ የመጣን ለማየት የቻልነው ነገርንም ለመርዳት የሱ ፈቃድ ይሁን እንኳን አደረሳችሁ ለማለት ነው አብረናችሁ ነን ለማለት ነው ለላ ለላ እንኳን በሰላም አደረሳችሁ ማለ መገኘታችን እኛም እንግዲህ እግዚአብሔር ፈቅዶልን ነው ከዚህ በኋላም ቤተሰብ ሆነን ብዙ እንደምንራመድ እርግጠኛ ነኝ እንኳን አደረሳችሁ ለማለት 2013 የጤና የሰላም የፍቅር ጊዜ እንዲሆንላችሁ እመኛለሁ ሁሉ ግዜ ከእናንተ ጋር እንደምንሆን ደሞ ተስፋ አለን ቃል እንገባለን ድጋሚ ማለት ለበጎ ነው ሁላችንም የተገናኘ ነው እኛም በዚህ ድርጅት ላይ የተሻለ ለውጥ ማምጣት እንፈልጋለን የራሳችንን አሻራ ማሳረፍ እንፈልጋለን ከእናንተ ጎን መቆም እንፈልጋለን እንግዲህ ፈጣሪ ሁላችንም ይርዳን አዲስ አመት ይመጣል አንድ
ፍንጭ ጦጭትና ነብር ነበር። ውሻው ውሻው አጥምት ላመጣ አመጣልሃለሁ መልክት የሚያደርስ ውሻው ነበር። ኋላ ልጅቷ ደግሞ እንዲጥፍ ስትሄድ አገኘዋለሽ አለ። እዛ ላ ዝም ብሎ ቆየና ነይ ቁጭ በላት ወጭ አለ። እዛ ላ ሄጃላት ሄደች ነይ አላት ተመለሰች። ሲገቡበት እዛ ላ ገብተው እዛው እሱን ነከሱት። ተረትን አብሶ በዳቦ በጣም ተረት የላም በረት ሁለት በጣም ይዋደዱ እዚህ ትምርት ቤት የተማሩ መማርና አምሮ የሚባል ልጆች ነበሩ። እሺ መማርና አምሮ በጣም ጎበዝ ተማሪ ስለነበሩ ትምርታቸውን በደንብ አጥንተው አንብበው አብረው እየተጫወቱ ከዛ ሲያድጉ የት ገቡ? ስነ አምሮ ትምርት ቤት ገቡ። ከዛ ከስነ አምሮ ወደ መካነ አምሮ ከገቡ በኋላ በጣም ጎበዝ ስለነበሩ እሷ በስነ ህዋጽ ትምህርት መማር ጀመረች። እሱ ደግሞ በአሳ ምርምር የመጀመሪያውን ዲግሪ ይማርና እሷም ተመረቃ አብረው መኖር ጀመሩ። ተረት የመልሱ አፊያን በዳቦ አብሱ። Shetal, tetchi, ya papi,